ይስጥልኝ አድማጮች በቅድሚያ ማርስተ ዜናው በአማራ ክልል ሁለት ወረዳዎች ከ50 በላይ ትምህርት ቤቶች በዝናብ ምክንያት የመፍረስና በደለል የመሞላት ጉዳት እንደደረሰባቸው ያካባቢው ባለስልጣን አስታወቁ። ከዚህም ባሻገር የትራንስፖርት አገልግሎት በከፍተኛ ሁኔታ በመስተጓጉሉ ማህበራዊና ኢኮኖሚያዊ ተግባራት ተቋርጧል ተብሏል። በቱኒዚያና አልጄሪያ ድንበር አቅራቢያ ከፍተኛ አደጋ ላይ የነበሩ 28 ስደተኞች መታደጉን የቱኒዚያ የመብት ተሟጋች ድርጅት አስታወቀ። 6 ሰዎች በስለት ተወክተው ከቆሰሉ በኋላ የጀርመን ፖሊስ ጥቃቱን ፈጽማለች የተባለች አንዲት የ32 ዓመት ሴትን በቁጥጥር ስር አዋለ። ፔሩ ሊማ እየተካሄደ በሚገኘው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ ከዩናይትድ ስቴትስ በመቀጠል በሁለተኛ ደረጃ ላይ ትገኛለች። ዜናው በዝርዝር። በአማራ ክልል ሁለት ወረዳዎች ከ50 በላይ ትምህርት ቤቶች በዝናብ ምክንያት የመፍረስና በደለል የመሙላት ጉዳት እንደደረሰባቸው ያካባቢው ባለስልጣን አስታወቁ። በአማራ ክልል ዋግምራ ብሔረሰብ አስተዳደር የመንግስት ኮሙኒኬሽን ጉዳዮች መምሪያ ኃላፊ አቶ ከፍ ያለው ደባሽ ለዶቼ ቬለ እንደገለጹት ከነሐሴ ወር መጀመሪያ ሳምንት አንስቶ በአካባቢው እየጣለ ባለው ዝናብ ምክንያት ትምህርት ቤቶች ላይ ከደረሰው ጉዳት ባሻገር የትራንስፖርት አገልግሎቱ በከፍተኛ ሁኔታ በመስተጓጉሉ ማህበራዊና ኢኮኖሚያዊ ተግባራት ተቋርጧል። ድምጹን እናጫውታለን። ከሰቆጣ ዳሃና የሚወስደው መንገድ በከፍተኛ ጉዳት የተደረሰበትና በእኛ በብሔረሰብ አስተዳደር ደረጃ መጠገን ሁሉ የማይቻልበት ደረጃ ላይ እየደረሰ ነው። ወላድ እናት ወይም ከፍተኛ ኢመርጀንሲ የሆነ ህመም ላይ ያለ ሰው አምቡላንስ ሩቶ ወደ ሰቆጣ ሆስፒታል የሚደርስበት መንገድ አይቻልም። በእግር ጉዞ ከተጓዙ በኋላ ነው እንደገና ከሰቆጣ ሌላ መኪና የሚቀበለው። ይህ በእንዲህ እንዳለ ከአዲስ አበባ ሞጣ ባህር ዳርና ከቢቸና ደብረ ማርቆስ የሚወስደው አውራ ጎዳና ከሁለት ሳምንት በላይ በብልሽት አገልግሎቱ ተቋርጦ ከቆየ በኋላ ከዛሬ አንስቶ አገልግሎት መጀመሩን ዓለም ነው መኮንን የላከልን ዘገባ ይጠቁማል። ትናንት ማምሻውን በገጠመ መጠነ ሰፊ የኃይል መቋረጥ የኬንያ ዋና ከተማ ናይሮቢን ጨምሮ የሀገሪቱ በርካታ አካባቢዎች በጨለማ ተውጠው እንደነበረ የሀገሪቱ ዋና የኤሌክትሪክ ኃይል አቅራቢ አስታወቀም። የኬንያ የኃይልና መብራት ኩባንያ በመጻሩ KPLC ባወጣው መግለጫ እንደገለጸው ኖርስ ሪፍት ከተባለውና ከተወሰኑ ምዕራባዊ አካባቢዎች በስተቀር ከኩባንያው ኃይል የሚያገኙ ሁሉም አካባቢዎች ኃይል ተቋርጧል። እንደ ሀገሪቱ የሰዓት አቆጣጠር ከምሽቱ 3 ሰዓት ተኩል ገደማ በገጠመው የኃይል መቋረጥ የበሸቁ ኬንያውያን ንዴታቸውን በማህበራዊ ሚዲያ በስፋት ይገልጹ እንደነበር የፈረንሳይ ዜና ምንጭ ዘግቧል። ናይሮቢ የሚገኘው ትልቁ የኬንያ ሞጆ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ምትክ ኃይልና ጄኔሬተሮችን እንደተጠቀመና ምንም አይነት መስተጓጉል እንዳልገጠመው በኤክስ ማህበራዊ ገጹ አስታውቋል። በኬንያ የኃይል መቆራረጥ የተለመደ ቢሆንም በቅርቡ ግን መጠነ ሰፊ የኤሌክትሪክ ኃይል መቆራረጥ እየገጠመው እንደሆነ ተዘግቧል። በቱኒዚያና አልጄሪያ ድንበር አቅራቢያ ከፍተኛ አደጋ ላይ የነበሩ 28 ስደተኞች መታደጉን የቱኒዚያ የመብት ተሟጋች ድርጅት አስታወቀ። በመጻሩ FTDES የተሰኘው የመብት ተሟጋች ቡድን እንዳለው 28ቱ ሰዎች ባለፈው አሙስ ሲገኙ ያለምንም ውሃና ምግብ በአሰቃቂ ሁኔታ ውስጥ ሆነው ነው። ከስደተኞቹ መካከል 3 ነፍሰ ጡር የሆኑ በጠቅላላው 7 ሴቶችና 2 ህጻናት ይገኙበታል። እንደ ስደተኞቹ ገለጻ አብረው ሲሰደዱ የነበሩ በጠቅላላው 42 ሰዎች ነበሩ። እንደ የመብት ተሟጋቹ ቡድን ቃል አቀባይ ሮም ሄዴኔ ቤን አሞር ከሆነ ሌሎቹ ስደተኞች ፖሊስ ፈርተው ሳይደብቁ አልቀረም። ቡድኑ የታደጋቸው 28 ሰዎች ወደ ዓለም አቀፉ የስደተኞች ድርጅት በመጻሩ IOM መጠለያ መወሰዳቸውንና ቢያንስ 25 ያህሉ የሴራሊዮን ዜጎች እንደሆኑ ቃል አቀባዩ አክለው ገልጸዋል። ሌሎቹ ስደተኞች የላይቤሪያና የናይጄሪያ ዜጎች ናቸው ተብሏል። አድማጮች የምትከታተሉት ከዶቼ ቬለ DW የሚተላለፈውን የዓለም ዜና ነው።
ስድስት ሰዎች በስለት ተገድለው ከቆሰሉ በኋላ የጀርመን ፖሊስ ጥቃቱን ፈጽማለች ተባለች። አንዲት የ32 ዓመት ሴት ተጠርጣሪን በቁጥጥር ስር አዋለ። እንደ ፖሊስ ገለጻ ወንጀሉን የፈጸመችው ትናንት አርብ ከምሽቱ 1 ሰዓት ከ40 አካባቢ ዚግን በመትባል ከተማ በአውቶቡስ ሲጓዙ በነበሩ ሰዎች ላይ ነው። ጥቃቱ ከተፈጸመባቸው መካከል 3ቱ ለህይወት አስጊ በሆነ ሁኔታ ላይ ይገኛሉ ሲልም ፖሊስ አስታውቋል። ባለስልጣናት ዛሬ ቅዳሜ እንዳሉት ጥቃቱ ከፖለቲካም ሆነ ሃይማኖታዊ ዓላማ ጋር አይገናኝም። አውቶቡሱ በከተማው ውስጥ ወደሚገኝ አንድ ድግስ ወይም ፌስቲቫል በጉዞ ላይ ሳለ ነው ሴቲቱ ስለት አውጥታ ሰዎችን መጉዳት የጀመረችው ተብሏል። ቢያንስ ሌሎች 30 ሰዎች አውቶቡሱ ውስጥ ይገኙ ነበር። የትናንት ምሽቱ ጥቃት የተፈጸመው ተመሳሳይ ጥቃት ከሳምንት በፊት በተፈጸመበት የጀርመን ኖርድ ራይን ቬስትፋልን ግዛት ውስጥ ነው። ባለፈው አርብ አንድ ሶሪያዊ ዞሊንገን በመትባል ከተማ ባደረሰው የስለት ጥቃት 3 ሰዎች ሲገደሉ ሌሎች 8 ሰዎች ቆስለዋል። የእስራኤል ጦር ከፍልስጤም ታጣቂዎች ጋር ለቀናት በጂኒን የሚያካሄደውን ወታደራዊ ዘመቻ መቀጠሉን መገናኛ ብዙሃን ገለጹ። የፍልስጤም መገናኛ ብዙሃን ዋፋ እንደዘገበው በአካባቢው ከባድ ውጊያ ተካሂዷል። በርካታ ሰዎችም በቁጥጥር ስር ውለዋል። ዜና ምንጩ አክሎ እንደዘገበውም የፍልስጤም ሲቪል ሰራተኞች ወደ አንድ ክሊኒክ ውሃ እንዳያደርሱ በእስራኤል ወታደሮች ተከልክለዋል። እንደ ዋፋ ገለጻ ወታደራዊ እርምጃው በውሃ ቱቦች ላይ ጉዳት በማድረሱ የውሃ አገልግሎት ተቋርጧል። እስራኤል የጸረ ሽብርተኝነት ዘመቻ ስትል የገለጸችውና ከባለፈው ሮብ አንስቶ እየተካሄደ ባለው ዘመቻ በአካባቢው ከውሃ በተጨማሪ የመብራት ኃይል አገልግሎት መቋረጡን፣ የፍሳሽ ማስወገጃዎች እንደማይሰሩና መሰረተ ልማቶች መውደማቸውን አጃንስ ፍራንስ ፕረስ የአካባቢውን ነዋሪዎች ዋቢ አድርጎ ዘግቧል። በእስራኤልና ሐማስ መካከል እንደ ጎርጎሮሳውያን አቆጣጠር ጥቅምት 7 ቀን 2023 ዓ.ም ተመረተ ጦርነት ከተጀመረ አንስቶ እስካሁን ባለው ጊዜ የሞቱ ፍልስጤማውያን ቁጥር 40700 ግድማ ደርሷል። 94060 ደግሞ መቁሰላቸውን የጋዛ ጤና ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። ዛሬ ብቻ በጋዛ ሰርጥ 48 ሰዎች ተገድለዋልም ብሏል። አድማጮች በመጨረሻም የስፖርት ዜና አለን። ፔሩ ሊማ እየተካሄደ በሚገኘው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ ከዩናይትድ ስቴትስ በመቀጠል በሁለተኛ ደረጃ ላይ ትገኛለች። ባለፈው ማክሰኞ በጅርም በጀመረውና ዛሬ ለሊት በሚጠናቀቀው ሻምፒዮና ኢትዮጵያ 4 ወርቅ፣ 2 የብርና 1 የነሐስ ሜዳሊያዎች አግኝታለች። ከ7ቱ ሜዳሊያዎች 5ቱን ያስገኙት ሴት አትሌቶች ናቸው። ከውድድሮቹ መካከል ትናንት ለሊት በሴቶች 3000 ሜትር የፍጻሜ ውድድር አትሌት አለሽን ባወቀ አንደኛ በመሆን አሸንፋለች። በውድድሩ ኬንያዊቷ ማሪዮን ጄፖንጌች ሁለተኛ በመውጣት የብር ሜዳሊያውን ስታገኝ፣ ሌላዋ ኢትዮጵያዊት ማርታ አለማየው ሶስተኛ ሆናለች። ኢትዮጵያ ዛሬ ለሊት በሚካሄዱ 3 ውድድሮች ተጨማሪ ሜዳሊያዎችን ልታገኝ እንደምትችል ይጠበቃል። ዩናይትድ ስቴትስ እስካሁን ልክ እንደ ኢትዮጵያ 4 የወርቅ በጠቅላላው ደግሞ 12 ሜዳሊያዎችን አግኝታለች። ይህ ዶቼ ቬለ ዲደብሊው ነው። አድማጮች አርዕስተ ዜናው በድጋሚ ነው። በአማራ ክልል 2 ወረዳዎች ከ50 በላይ ትምህርት ቤቶች በዝናብ ምክንያት የመፍረስና በደለል የመሞላት ጉዳት እንደደረሰባቸው የአካባቢው ባለስልጣናት አስታወቁ። በቱኒዚያና አልጄሪያ ድንበር አቅራቢያ ከፍተኛ አደጋ ላይ የነበሩ 28 ስደተኞች መታደጉን የቱኒዚያ የመብት ተሟጋች ድርጅት አስታወቀ። 6 ሰዎች በስለት ተገድለው ከቆሰሉ በኋላ የጀርመን ፖሊስ ጥቃቱን ፈጽማለች የተባለች አንዲት የ32 ዓመት ሴትን በቁጥጥር ስር አዋለ። ፔሩ ሊማ እየተካሄደ በሚገኘው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ ከዩናይትድ ስቴትስ በመቀጠል በሁለተኛ ደረጃ ላይ ትገኛለች። ዜናው አበቃ። መልካም ቆይታ። ለዓለም ዋና ዋና ዜና ልደት አበበን አመሰግናለሁ። አሁን ደግሞ ለዝርዝር ወደ አቆየናቸው ዘገባዎች ላሻግራችሁ። ከባድ ዝናብ ባስከተለው የመንገድ ብልሽት በአማራ ክልል ዋግህ ምራ ብሔረሰብ አስተዳደር በመጓጓዣ ፍሰቱ ላይ ጫና መፍጠሩን የብሔረሰብ አስተዳደሩ አስታውቋል። ዓለም ነው መኮንን ከባህር ዳር ተጨማሪ ዘገባ ልኮልናል። በአማራ ክልል ዋግምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከፍያለው ደባሽ ለዶቼ ቬለ በስልክ እንደገለጹት ከነሐሴ ወር መጀመሪያ ሳምንት ጀምሮ በአካባቢው እየጣለ ያለው ዝናብ ባስከተለው ጉዳት በሁለት ወረዳዎች ከ50 በላይ ትምህርት ቤቶች ጉዳት ደርሶባቸዋል። ከበድ ያለ ክረምት ከመሆኑ ጋር ተያይዞ በተለያዩ ወረዳዎች ብዙ ውድመቶችን አድርሷል። ተቆጣ ወረዳ ወደ 20
ስድስት አካባቢ ትምህርት ቤቶች ፈርሰዋል። ጋዝግብላ ወረዳ በተመሳሳይ 28 ትምህርት ቤቶች ፈርሰዋል። በደለልም የተሞሉ ትምህርት ቤቶች አሉ። ዝናቡ በመንገዶች ላይም ከፍተኛ ጉዳት ማድረሱን የሚገልጹት አቶ ከፍ ያለው ከኮረም ሰቆጣና ከአበርገሌ ሰቆጣ መንገደኞች በቀብሎሽ የትራንስፖርት አገልግሎት እያገኙ እንደሆነ አመልክተዋል። መንገድ እንትኖችም በጣም አስቸጋሪ ሁኔታ ላይ ነው ያሉት። ላብነት ከኮረም ሰቆጣ የሚወስደው መንገድ በጭቃ ብዙ መኪኖች ከሳምንት በላይ የሚቆሙበት መንገድ ሆኗል። ከአበርገሌ መኪና መጥቶ ከሰቆጣ የሚቀበል በቅብብሎሽ የሚጓዙበት መንገድ ሆኖ ሰነባብቷል ማለት ነው። በተለይ ከደሃና ወረዳ ወደ ሰቆጣ ከተማ ህመምተኞችን ማጓጓዝና የንግድ እንቅስቃሴዎችን ማድረግ እንዳልተቻለ ኃላፊው ተናግረዋል። ይህም በብሔረሰብ አስተዳደሩ የዕለት ከዕለት እንቅስቃሴ ላይ አሉታዊ ተጽዕኖ መፍጠሩን ገልጸዋል። በጣም ደግሞ አስቸጋሪ ሆኖና ረዝም መንገድ ሰዎች እግራቸው ሄደው በመኪና የሚቀባበሉበት የደሃና ወረዳ ነው። ከሰቆጣ ደሃና የሚወስደው መንገድ በከፍተኛ ጉዳት የተደረሰበትና በእኛ በብሔረሰብ አስተዳደር ደረጃ መጠገን ሁሉ የማይቻልበት ደረጃ ላይ እየደረሰ ነው። ወላድ እናት ወይም ከፍተኛ ኢመርጀንሲ የሆነ ህመም ላይ ያለ ሰው አምቡላንስ ሩቶ ወደ ሰቆጣ ሆስፒታል የሚደርስበት መንገድ አይቻልም። በእግር ጉዞ ከተጓዙ በኋላ ነው እንደገና ከሰቆጣ ሌላ መኪና የሚቀበለው። ማህበራዊና ኢኮኖሚያዊ ተግባራት ተቋርጠዋል። የንግድ እንቅስቃሴዎች ተቋርጠዋል። ከፍተኛ ጭነት የያዙ መኪናዎች ከአምድወርቅ ወደ ሰቆጣ የሚያመጧቸው፣ ከሰቆጣ ወደ አምድወርቅ የሚወስዷቸው ሸቀጣሸቀጦች ቆመዋል አሁን ማለት ነው። ይህ በእንዲህ እንዳለ ከአዲስ አበባ መውጣ ባህር ዳርና ከቢቸና ደብረ ማርቆስ የሚወስደው አውራ ጎዳና ከሁለት ሳምንት በላይ በብልሽት አገልግሎቱ ተቋርጦ መቆየቱን በክልሉ የምስራቅ ጎጃም ዞን እነማይ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ደጓየነው ለዶቼ ቬለ ተናግረዋል። ኃላፊው እንዳሉት በወረዳው ልዩ ስሙ ዲቢሳ በተባለ ቦታ ላይ የነበረ አነስተኛ ድልድይ በጎርፍ በመወሰዱ የትራፊክ ፍሰቱ ተቋርጦ የቆየ ቢሆንም አሁን መንገዱ ተጠግኖ አገልግሎት መስጠት ጀምሯል። አንድ ሁለት ሳምንት ሆኖታል ከተቋረጠ። አዲስ አበባ ወደ ባህር ዳር በመውጣ ማለት ነው፣ ከማርቆስም በዚያው ልክ ማለት ነው። ቀላል ድልድይ ነበረች፣ እሷ በጎርፍ ተቆርጣ ነው የቆየች የነበረ። ተጠናቆ አገልግሎት መስጠት ጀምሯል። በዚህ ክረምት እየጣለ ባለው ከባድ ዝናብ በአማራ ክልል በተለያዩ አካባቢዎች ናዳዎችና የመሬት መንሸራተት አደጋዎች መድረሳቸውን መረጃዎች ያመለክታሉ። በሰሜን ጎንደር ዞን ጠለምት፣ ጃናሞራ፣ በየዳና አዲ አርቃይ ወረዳዎች ብቻ በናዳና በመሬት መንሸራተት የ23 ሰዎች ህይወት ማለፉ መዘገቡ ይታወሳል። ለዶቼ ቬለ ዘገባ አለም ነው መኮንን። በመካከለኛው ምስራቅ በተለይም በሊባኖስ የነገሰውን ውጥረት ተከትሎ እዚያ የሚኖሩ ኢትዮጵያውያን ለተለያዩ ችግሮች እንደተጋለጡ ተገልጿል። በሊባኖስ ያለው ሁኔታ በመጠኑ ጋብ ያለ ቢመስልም የኢትዮጵያውያኑ ችግር ግን አሁንም መቀጠሉ ተሰምቷል። ፀሐይ ጫኔ ተጨማሪ ዘገባ አላት። የሐማስ የፖለቲካ መሪ የነበሩት እስማኤል ሃኒያ በኢራን ከተገደሉ ወዲህ በመካከለኛው ምስራቅ በተለይም በሊባኖስ የነገሰው ውጥረት ከፍተኛ ሆኖ ቆይቷል። በዩናይትድ ስቴትስ፣ ጀርመንና በርካታ የሱኒ አረብ ሀገራት አሸባሪ ተብሎ የተፈረጀውና በኢራን የሚደገፈው የሊባኖስ የሺአ ፖለቲካ ፓርቲና ወታደራዊ ክንፍ ሂዝቦላ በእስራኤል ላይ ጥቃት መክፈቱ ደግሞ በሀገሪቱ ያለው ሁኔታ የበለጠ ማባባሱ ይነገራል። በሰላሙ ጊዜም ቢሆን በፈታኝ ሁኔታ ኑሯቸውን የሚገፉት ኢትዮጵያውያን የጦርነት ውጥረት በነገሰባት ሊባኖስ መኖር ደግሞ ተጨማሪ ሸክም ሆኖባቸዋል። ዶቼ ቬለ ያነጋግራት በሊባኖስ መዲና ቤሩት የምትኖረው ሰላማዊት ተስፋዬ ሰሞኑን ውጥረቱ ጋብ ማለቱን ትገልጻለች። የአሁኑ ሳምንት የተረጋጋ ነው። የባለፈው ሳምንት ድምጾችም ነበሩ፣ ወደ ከተማ የአየሮች ድምጾች ነበሩ፣ የጀት ድምጾች፣ የሚወጡ ድምጾች፣ ኃይለኛ የሚያስፈሩ ድምጾች ነበሩ። አሁን ያ ሁሉ የለም። ህዝቡም ተረጋግቶ ነው ያለው። መረጃዎች ሲኖሩ እየተለዋወጥን እዛ ጋር ካሉ ልጆች ጋር እየተቀያየርን ያለ ነው ማለት ነው። ምንም እንኳ በሊባኖስ ያለው ውጥረት በመጠኑ ጋብ ያለ ቢመስልም የኢትዮጵያኑ ችግር ግን አሁንም ቀጥሏል ትላለች። በሀገሪቱ ደቡባዊ ክፍል ሳይዳ የሚባለው አካባቢ ለ16 ዓመታት መኖሯን የገለጸችው ቤቲ ካሳሁን ተኩሱም አቆመ እኮ ማለት አይደለም። ሁለት ቀን ተረጋግቷል። ተኩሱ እንዳለ ነው። ይሄ ድምፁ ምናምን አለ። የኑሮ ሁኔታ በጣም በጣም ከባድ ነው። በተለይ ውጭ ላሉት ማዳም ቤት ያሉት ያሁን ነው ከፈር ያደርጉላቸዋል። ማዳሞቹ ግን ውጭ ላሉት ስራ የለም። ሀገሪቷ ብር የላትም። ቀጣሪዎቹ 400 ወይ ለነሱ 300 ዶላር ከፍሎ መቅጠር አይፈልጉም። አብዛኛው በጣም ከባድ ነው። ለነሱ በጣም ከባድ ጊዜ ነው። አሁን በጣም ከምልሽ በላይ ማለት ነው። ከሚሰሩት የማይሰሩት ይበዛሉ። በጣም ነው የሚያሳዝንሽ። እዚህ ሀገር ማንም ዞር ብሎ ሚያያቸው የለም። ማንም የሆነም ተስፋ ነገር የላት። ፍካት ለኢትዮጵያ የተባለ ማህበር አባል መሆኗን የምትገልጸው ሰላማዊት በበኩሏ ቤሩት የሚገኘው የኢትዮጵያ ቆንስላ ከእነሱ የበጎ ፈቃድ ማህበር ጋር መረጃ ይለዋወጣል።
ውጥረቱ ባየለበት አካባቢ ለሚኖሩ ኢትዮጵያውያንም መረጃ በመስጠት ድጋፍ ያደርጋል ትላለች። የከፋ ሁኔታ ቢመጣ በሚልም ቆንስላ ጽፈት ቤቱ ቅድመ ዝግጅት ማድረጉንም ገልጻለች። ነገር ግን ቤቲ እንደምትለው በተለያዩ ምክንያቶች ወደ ሀገር ቤት መመለስም ይሁን ሊባኖስ የመቆየቱ ሁኔታ ለኢትዮጵያውያኑ ቀላል አይደለም። በመሆኑም ባሉበት ሆነው እርዳታ ቢያገኙ የተሻለ መሆኑን ታስረዳለች። ለሀገር ማለቆ ይወጣል ያለው አሜሪካ ምናምኖች ለቀ ይወጣሉ። ግን እነዚህ ኢትዮጵያውን ላስወጣ ብትይ አንደኛ በኢትዮጵያ ኤምባሲ ነው የሚወጡት። ኢትዮጵያ ኤምባሲ ላይ ደግሞ ቢከፈል ክፍያ አለው። ዝም ብሎ አይወጡም። የቲኬት ገንዘብ አለ። እጃቸው ላይ የሆነ ነገር መኖር አለበት። ዝም ብሎ ዛሬው የተነሳው አይሄዱም። ጊዜ አለ፣ ጠብቂያለሽ፣ ወረፋ አለው። ተመስሮ ሲደወልልሽ ነው የምትሄጂ። በዛ በመሀል አጋጣሚ የሚፈጠረውን ነገር አይታወቅም። ግን እሱ አይደለም አሁን በጣም እያሳሰበ ያለ። ወደ ኢትዮጵያ የሚሄዳቸው ነገር ሳይሆን እዚሁ እያሉ መረዳት አለባቸው አሁን ባሉበት ሁኔታ። ምክንያቱም እንብዛሙ አይሰራም። ስራ ስራ አስፈልገው ኢትዮጵያዊ ስራ አይኖርም። መጪው ደግሞ ክረምት ነው። አሁን ከዚህ በኋላ ደግሞ ጭራሽ ክረምት ነው። ምንም መቶ መሰሩ። እኔ እንደዚህ ብሎ መናገር ከባድ ነው። ምክንያቱም ወጥተሽ ካልሰራሽ ዛሬ ላታድሪ ይችላል። ከባዱ ምንድን ነው? የቤት ክራይ የለ። ተከራይተው ነው የሚኖሩት። አይገኝም። በጣም ትልቅ ችግር ላይ ነው ያለ። አሁን ይሄ ጦርነት ተባብሶ እግዚአብሔር አይበለው ነበር። የከፋ ነገር ቢመጣ የትም መሸሸጊያ የላቸውም። በቃ ሜዳ ላይ ነው የሚኖሩት። የሊባኖሱ ሂዝቦላ ፉአድ ሽኩር የተባሉ ኮማንደሬ ያለፈው ሐምሌ መጨረሻ ተገለውብኛል በሚል እስራኤል ላይ የከፈተውን ጥቃት ተከትሎ እስራኤልና ሂዝቦላ ቀጠናውን ወደ ለየለት ጦርነት ሊያስገቡት ይችላል የሚል ስጋት አሳድሯል። በዚህም ሊባኖስ ውስጥ የሚኖሩ የተለያዩ ሀገራት ዜጎቻቸው ከሊባኖስ ለቀው እንዲወጡ ማሳሰቢያ መስጠታቸው ይታወሳል። በኢትዮጵያ የሚታየው የጸጥታ ችግርና የፖለቲካ ለመረጋጋት ሀገሪቱን ወደ አደገኛ ሁኔታ ሊያስገባት ይችላል የሚል ስጋት እንዳደረባቸው በውጭ የሚኖሩ ምሁራንና ባለሙያዎች ገለጹ። ታዋቂ ምሁራንና ባለሙያዎች የኢትዮጵያ ወቅታዊ ፈተናዎች ናቸው ባሏቸው የሀገሪቱ ደህንነት፣ ፖለቲካዊ ለመረጋጋትና የማክሮ ኢኮኖሚ ማሻሻያ ላይ ውይይት ማድረጋቸውን የአትላንታው ዘጋቢያችን በላከልን ዘገባ አመልክቷል። ታሪኩ ኃይሉ ተሳታፊዎቹ ኢትዮጵያውን ያለችበትን ሁኔታ በገመገሙበት የሰሞኑ የበይነ መረብ ውይይታቸው ክፍል እየተባባሰ መጥቷል ባሉት የደህንነት ስጋቶችና የፖለቲካ ለመረጋጋቶች እንዲሁም የዓለም አቀፍ ጣልቃ ገብነት ፍላጎቶችን ተመልክተዋል። የመንግስት አንዳንድ ባለስልጣናት በሀገሪቱ ያለው የሰላም ሁኔታ እየተሻሻለ ነው ሲሉ ቢደመጹም የታዋቂ ምሁራንና ባለሙያዎቹ ምልከታ ደግሞ ተስፋን የሚያጭር አይደለም። ዶቼ ቬለ ያናገራቸውና የውይይቱ አስተባባሪዎች ከሆኑት አንዱ ፕሮፌሰር ግርማ ብርሃኑ ከስዊድን ባቀረቡት የውይይት ጽሑፍ የኢትዮጵያ ሀገረ መንግስት እየወደቀ አገሪቱም ወደ መበታተን እያመራች ነው ሲሉ ስጋታቸውን ከፍ አድርገው አሰምተዋል። ከመንግስት መውደቅ ወደ መንግስት መንኮታኮት የምለው ይሄ ስቴት ኮላፕስ የሚባሉትን ብዙዎቹን ያሟላል የኢትዮጵያ መንግስት እውነት። እና እኔ እንትኑ ኔጌቲቭ የሆነ ገጽታ ለማቅረብ ሳይሆን እነዚህ ስክሪፕቶች መፈክረት መውደቅና እንዳለ የመንኮታኮት የሚባሉት ነገሮች የመንኮታኮቱ ጫፍ ላይ ምን ያለ ነው፣ እንዴት እንመልሰዋለን ነው። የኢትዮጵያ መንግስት ካለፈው ወር አንስቶ አጠቃላይ የማክሮ ኢኮኖሚ ማሻሻያ በማድረግ አገሪቱን ተወዳዳሪ ወደሆነ ባለው ገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት ማሸጋገሩን አስታውቋል። መንግስት ይህ ፕሮግራሙ በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት እንደሚያሻሽለው እምነት ይዟል። ይሁንና የውይይቱ ተሳታፊዎች ይህ የኢኮኖሚ ማሻሻያ የደህንነት ስጋት ለተደቀነባት ሀገር ሌላ ትልቅ ተግዳሮት ያስከትልባታል የሚል ግምገማ አላቸው። ዶቼ ቬለ ስለዚሁ ጉዳይ በኒውዮርክ ስቴት ዩኒቨርሲቲ ተመራማሪ የሆኑትና በስብሰባው ላይ የተሳተፉትን ፕሮፌሰር ቢንያም አዋሽ ጠይቋቸው ነበር። ይሄ የገንዘብ መበደር ብቻ ጥያቄ ሳይሆን የኢትዮጵያ የኢኮኖሚ አቀራረጽ ምን ይመስላል ለሚቀጥለው 10-15 ዓመት የሚለው ጥያቄ ነው። እና የዚህ ሎን ዋና አላማው የኢትዮጵያን ኢኮኖሚ የመቆጣጠርና የመቀረጽ ስለሆነ ያ በጣም ትልቅ አዲስ ነገር ነው። ፕሮፌሰር ቢንያም የኢትዮጵያ መንግስት በአስቸኳይ የምጣኔ ሀብት እቅድ ማውጣት እንደሚኖርበትም አስገንዝበዋል። መንግስት አንደኛ ኃላፊነቱ ጸጥታ ከማስከበር ሌላ በተለይ የኢትዮጵያን ኢኮኖሚ ለማሳደግ ስለሆነ ኢኮኖሚክ ፕላን ያስፈልጋል። IMF ሎን እና ይሄ ዋሽንግተን ኮንሰንሰስ የሚባለው ማለት ነው ስትራክቸራል አጀስትመንት ፕሮግራም፣ እነዚህ IMF ሎን ለሚቀጥለው 4 ዓመት ጠቅላላ የልማት ፕላን የሚባል የላቸውም። ስለዚህ የግዴታ ያስፈልጋታል ባይነን። አሳሳቢነቱ እየጎላ መጥቷል ባሉት የሀገሪቱ መረጋጋትና ደህንነት ላይ አትኩሮ መፍትሄዎችን የሚፈነጥቅ ስብሰባ በቀጣይ እንደሚካሄድ ፕሮፌሰር ግርማ ጠቁመዋል። ይህን ሴኪሪቲ አሁን ያልኩ
ደህንነት ደረጃ ላይ ያስመጣ የሚችለው ነገር በጣም አደገኛ ነው። አንድ ሀገር ከፈነዳ ከቁጥጥር ውጭ ከሆነ የከፋ ሁኔታ ነው እና ከዛ በፊት ምን መደረግ አለበት የሚል መንደርደሪያ ሀሳቦችን ይዘን የሚቀጥለው ወይ በወር ውስጥ መሰለኝ እንመለስበታለን። ፕሮፌሰር ቢኒያም በኢትዮጵያ በግጭት የሚሳተፉ ኃይሎች ልዩነታቸውን በጠመንጃ ሳይሆን በሰላማዊ መንገድ መፍታታቸው በሀገሪቱ ላይ ከተጋረጠው አደጋ መውጫ መንገድ ይሆናል ይላሉም። በኢትዮጵያ ውስጥ የሚገኙት በመንግስትም ውስጥ ከመንግስት ውጭ የሆኑ ኢመደባዊ የተሰለፉት ኃይሎች መወያየትና ኮንሰንሰስ መፍጠር አለባቸው የሚል ሀሳብ ነው። ምክንያቱም የፖለቲካ ቀውሱ ከኢኮኖሚው መድቀቁ ጋር ሁለቱም የተያያዙ ስለሆኑ ማለት ነው። ለዶቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ ኃይሉ